እንግዲህ አጠቃላይ ኢትዮጵያና ሩዋንዳ ረጅም ታሪክ ያላቸው ሀገራት ናቸው። በብዙ መስክ ትልልቅ ትብብሮችን ሲያደርጉ በተለይም ሀገራችን ኢትዮጵያ ለሩዋንዳ ነጻነት ብዙ ዋጋ የከፈለች የሰራች ሀገር ናት። አዲስ አበባ ውስጥ ሰፈር በሩዋንዳ ስም ጭምር እስከ መጠራት የደረሰበት ጠንካራ ያለ ግንኙነት ታሪካዊ የሆነ ግንኙነት ነው ያለን። አዲስ አበባና ሩዋንዳ ደግሞ በበርካታ የከተማ እድገት፣ የከተማ ልማት፣ የከተማ ፕላኒንግ አርባናይዜሽን ላይ ግንኙነት እያደረጉ ሲሰሩ ቆይተዋል። ልምድ በመላው በመማማር ግንኙነቶች ነበሩ። ይህን ግንኙነታችንን በማሳደግ የትማማች ስምምነት ዛሬ አድርገናል። ዛሬ ስምምነት ያደረግንበት በዋናነት የትብብር መስክ አንደኛ የከተማ ፕላኒንግ ነው። ከተማን ማሳደግ ላይ የከተማ ፓብሊክ ስፔስ የምንላቸው የህዝብ መገልገያ ቦታዎች፣ የስፖርት ሜዳዎች፣ ማዘውተሪያዎችን ማስፋፋት ላይ እና መማማር ላይ የህዝብ ለህዝብ ግንኙነትን የበለጠ ማጠናከር ላይ ኢኮቱሪዝም ላይ ኢኮሎጂ ላይ ዌስት ማናጅመንት ወይም ደግሞ የከተማ ደረቅ ቆሻሻን እና ፍሳሽ ቆሻሻን የምናስወግድበት ስርዓት ላይ አብሮ ለመስራት ለመማማር ግንኙነታችንን በዚህ መስክና በመስኩ ትብብርን ለማጠናከር የተስማማንበት ነው። እንግዲህ በአንድ በኩል ታሪካዊ ነው፣ በሌላ በኩል ደግሞ ሩዋንዳ እንደምናያት ኪጋሊ ከተማ በአረንጓዴ በጣም የተሸፈነች ናት። አዲስ አበባ ደግሞ በከፍተኛ እድገት ፈጣን እድገት ውስጥ ያለች ከተማ ናት። ሲናገሩም በየመድረኩም እንደምንሰማው በተጨባጭ ሆኖ እንደሚገኘው አፍሪካውያን ኢትዮጵያን አዲስ አበባን ዋና ከተማችን ብለው ነው የሚያዩት። የአፍሪካ ህብረት መቀመጫ ከመሆኑም በላይ የአፍሪካዊነት ስሜት መንፈስ ከኢትዮጵያ በበርካታ ለአፍሪካ ሀገራት እየደረሰ ያለበትን ግንኙነት እያሳደግን ነው። ስለዚህ ወጣ ብለን ከሌሎች አውሮፓ፣ የአሜሪካ ሀገራት ወይም ሌሎች ዓለም ከተሞች ጋር ግንኙነት እናደርጋለን፣ አብረን እንሰራለን። የበለጠ የአፍሪካ ከተሞች ደግሞ ቢተባበሩ አብረው ቢሰሩ በርካታ ሊማማሩ የሚችሉ እንደ ታዳጊ ከተሞች አብረው ተያይዘው ማደግን ለአፍሪካ እድገት ጭምር ትልቅ ለውጥ ሊያመጣ ስለሚችል በእነኚህ መስክ ላይ ለመተባበርና አብረን ለመስራት ነው እንግዲህ ዛሬ የትማማችነት ስምምነትን የተፈራረም ነው። አፍሪካ ከተሞችና አፍሪካ ሀገራት መተባበር ይገባቸዋል። አንደኛ ችግራችን ተመሳሳይ ነው፣ ስነ ልቦናችንም እጅግ በጣም ተቀራራቢ ነው ያለው። ብንቀራረብ አብረን ምንሰራ የወደፊት እድገት እጣ ፈንታችን በጣም ትልቅ እድል ያለው ነው። ይህንን እድል በትብብር ካሳደግ ነው ነገ የአፍሪካ ነው። ለአፍሪካ ተስፋ ብቻ ሳይሆን በተጨባጭ የሚመጣ ለውጥ በብዙ መስክ ይታያል ማለት ነው። ይሄ ደግሞ ለየብቻ ይቻላል፣ ለየብቻ ጠንካሮች አንሆንም፣ እጅ ለእጅ መያያዝ ያስፈልጋል ማለት ነው። በብዙ መስክ ተፈጥሮ ሀብታችንን ያለመጠቀም፣ የወጣት ኃይላችንን ጉልበት ያለመጠቀም፣ እውቀታችንን ያለማቀናጀት፣ እርስ በርሳችን ብዙ የምንማማረው ነገር እያለ ሩቅ እንመለከታለንና ወደ የራሳችን ብንመለከት ልክ አሁን እንደምናገረው ከኪጋሊ በቃ አካባቢን ማጽዳት በንጽህና መያዝ ልንማርበት የምንችለው መልካም ነገር ነው። ኢኮሎጂ በአጠቃላይ ስነ ምህዳሩን መንከባከብ ማህበረሰቡ ባህል አድርጎታል። ይህንን ልንማርበት እንችላለን። በፈጣን እድገት ደግሞ ከተሞችን መለወጥ እንደሚቻል ከአዲስ አበባ መማር ይቻላል። እነኚህ ማስተባበርና አብረን ማደግ ነው። እንደምናየው አሁን የምንገኝበት ለኤምባሲያችን በከተማዋ እምብርት ላይ እጅግ በጣም ተንከባክበው ባቆዩት ቦታ ላይ ከ7000 ካሬ ሜትር በላይ ለኤምባሲያችን ሰጥተዋል። ከብዙ ግንኙነት ዘመን በኋላ እኛ አዲስ አበባ ላይ ሰጥተናል። ሁልጊዜ አብሮ ለማደግ መያያዝ መጠቀም ብቻ ሳይሆን መጠቃቀምም ያስፈልጋል ማለት ነው። ይሄንን የሚያሳይ ነው። በዚህ ዘርፍ አሁን መሪዎቻችን በተለይ እያደረጉት ያሉት አዲስ አስተሳሰብ፣ አዲስ የግንኙነት መጠናከር መስመር ለዚህ ትልቅ አስተዋጽኦ አለውና አጠናክረን እንቀጥላለን።